بسم الله الرحمن الرحيم in the name of allah the, most gracious, the most merciful. بسم الله الرحمن الرحيم الحمد لله رب العالمين والصلاه والسلام على نبينا محمد وآله وصحبه أجمعين أما بعد الباب الثلاثون ثلاثة يو مئراف ككتاب التوحيد باب ما جاء في الاستسقاء بالأنواع بلفو تمرتاتشن كاستا وساتشو كواكب توتش የተያያዘ ትምህርትን ነበር የተማማር ነው ኮኮብ መቁጠር በኮኮብ ገድ ማለት እና በአጠቃላይ ከከዋክብት ጋር የተያያዙ እስልምና እውቅና የማይሰጣቸው የሆኑ ግንዛቤዎችና እምነቶችን ማስወገድ እንዳለብን ተማምረን ነበር ዛሬም ከባለፈው ርእስ ጋር የተያያዘ ነው በተወሰነ ያክል ማለት ነው በአጠቃላይ ሳይሆን የዛሬው ደግሞ በጃሂልያ ጊዜ ከኢስላም በፊት ማለት ነው ረሱል አለ ሰላቱ ወሰላም የተረሳውን እስልምና ለማደስ ብቅ ከማለታቸው በፊት በነበረው ጊዜ ውስጥ የነበሩ ትውልዶች ከ ኮኮብ ጋር የተያያዘ ለየት ያለ ተቀባይነት የሌለው አቋምና እምነት ግንዛቤ ነበራቸው ያንን ያወግዛል የዛሬው ትምህርታችን ምንድነው ያ አቋማቸው የሆነ ኮኮብ አለ ያ ያኮኮብ በምስራቅ በኩል ከወጣ ወይም በምዕራብ በኩል ሲገባ ካዩት ዝናብ ይዘንብልናል የሚል አቋም አላቸው ኮኮቡ በመውጣቱና በመግባቱ ነው ዝናብ የምናገኘው ይላሉ በሌላ አገላለጽ ዝናብ የሚዘንብላቸው በኮኮቦ ሀይል ነው ብለው ያምናሉ ይህንን እስልምና ያወግዘዋል በከዋክብ እንቅስቃሴ ዝናብን ስለመሻት ወይም በከዋክብ እንቅስቃሴ ዝናብ ይዘንብልናል ብሎ ማመን ውድቅ መሆኑን የሚያሳይ ርእስ ነው ነው አላሁ ስብሓነሁ ወተላ ይህንን በማስመልከት እንዲህ ይላል ወተጅሉነ ርዝቀኩም አነኩም ትከቡን ሲሳያችሁንም ርዝቅ የተባለው ዚ ቦታ ዝናብ ነው ዝናብን እናንተ የምታስተባብሉ ታደርጋላችሁን ይላል ምን ማለት ነው ይሄ እዚ ጋ ሪዝቅ የተባለው ዝናብ ነው ብያችኋለሁ ለእናንተ የሚዘነብላችሁን ዝናብ እኔ መሆኔን እንደ ማመን የማዘንብላችሁ እኔ መሆኔን እንደ ማመን ፋንታ እንዲህ አይነት ኮኮብ ስለወጣ እንዲህ አይነት ኮኮብ ስለገባ ዝናብ ዘነበልን ማለታችሁ እርዚቃችሁን ወደማይሰጣችሁ ክፍል በማስጠጋታችሁ ታስተባብላላችኋል እኔ ነኝ ዝናብን ማወርደው እኔ ሁኜ እያለሁኝ አውራጁ ኮኮብ ነው በማለታችሁ ውሸታሞች ናችሁ ማለት ነው ቱከዚቡን ታስተባብላላችኋል አላህ ነው ዝናብን የሚያወርድልን ብላችሁ እንደማመስገን ፋንታ የዝናብ መውረድ መዝነብ ኮኮብ ነው መንስኤው አድራጊው በማለታችሁ የኔን ጸጋ አስተባብላችኋል ይላል ሲተቻቸው يهنجر بجاهليه وجزي ينبره اقوام آه نوعهن الصلوي قال ما فلا يجوز ان يعتقد في مخلوق من المخلوقات ايا كان شكله وقوته ونوعه ان يعتقد فيه انه يدبر مع الله سبحانه وتعالى وانما يدبر وانما يدبر بامر الله ምንም አይነት ፍጡር ይሁን ትልቅም ትንሽም ይሁን ከምንም ይፈጠር ከምን ፍጡር አንድን ነገር የማድረግ ስልጣን የለውም በአላህ ኃይል ቢሆን እንጂ ስለዚህ ምንም አይነት ኮኮብ ይሁን በየት አቅጣጫ ሚውጣ? በየትኛው ማቅጣጫ ይግባ ዝናብ እንዲዘምብ ወይም እንዳይዘምብ የማድረግ ኃይል የለው ይብ የሚቀጥለው ረሱል አለህ ሰላቱ ወሰላም በጃሂልያ ጊዜ ينبرو أقول تگباراتوش أن أگاموشن ستتشو أندي هلالو. وعن أبي مالكٍ الأشعري رضي الله عنه أن رسول الله صلى الله عليه وسلم قال "أربعٌ في أمتي من أمر الجاهلية لا يتركونهنّ. الفخر بالأحساب والطعن في الأنساب والاستسقاء بالنجوم والنياحة وقال النائحة إذا لم تتب قبل موتها تقام يوم القيامة وعليها سربال من قطران ودرع من جرب رواه مسلم وأحمد አራት ነገሮች አሉ አራት ነገሮች ኡመቴ ውስጥ የሚገኙ የጃሂልያ ዘመን ባህሪያቶች ናቸው አሉ። ከተከታዮቼ ውስጥ ከቅድመ ኢስላም ከቅድመ ኢስላም የጃህልያ ዘመን የተወረሱ አራት ልምዶች አሁንም ድረስ ይገኛሉ አሉ ፊ ኡመቲን ያሉት ኡመት ልኢጃባ እኔን ተከትለናል ብለው በሚሉ ሙስሊሞች ውስጥ አራት ከቅድመ ኢስላም ልምዶች ይገኛሉ አሉ በጃልያ ጊዜ ጃሂሎቹ ሲሰሯቸው የነበሩ አራት ነገሮች አሁንም እስልምናን ተከትለናል የሚሉ ሰዎች ይሰሯቸዋል አሉ አንደኛ በዘር መኩራራት አልፈክሩ ቢልአሕሳብ እኔ የከሌ ጎሳ ነኝ እኔ የከሌ ዘር ነኝ ብሎ ማለት ሁለት ወጣኑ ፊ ልአንሳብ የሌሎችን ዘሮችን ክብር ማጉደፍ ማለት ነው አንተ እኮ ምን ዘር አለህ አለ ብሎ ማለት ሶስተኛ ወልስትስቃኡ ቢንኑጁም በከዋክብት ዝናብን መሻትና አራተኛው ወኒያሓ ሙሾ ማውረድ ናቸው ይላል ሙሾ ማለት ለአብዛኞቻችን አማርኛው ግልጽ ላይ ሆን ይችላል ሙሾ ማውረድ ማለት አንያሃ አስለቃሽ ማለት ነው አስለቃሽ ሴት ወይም ደግሞ ምን ልበላችሁ ሰው ሲሞት ይሄ ክርስቲያኖች ጋር ነው ሙስሊሞች ዘንድ እንኳን ብዙ አይታወቅም አስለቃሽ ያመጡና እንደ ዘፋኝ ተከራይተው ያመጡና ህዝብ መካከል ትገባና ማስለቀስ ትጀምራለች የሌለበትን ነገር በሙሉ እየጫነች ቸር ነበር ጀግና ነበር አዛኝ ነበር እንዲህ ነበር ተናናሽ ነበር በቃ ይችሉበታል ይሄንን ሙሾ ማውረድ ማለት ነው እነዚህ አራቱ ነገሮች ተመልከቱ በዘር መኩራራት የሌሎችን ዘሮችን ክብር ማጉደፍ ሁለት ሶስተኛ በከዋክብት ዝናብን መሻት እንዲህ አይነት ኮኮብ ስለወጣ ነው ዝናብ የዘነበው ብሎ ማለት እንደገና ደግሞ ማስለቀስ እየገጣጠሙ እነዚህ አራቱ የጃሂልያ ጊዜ ባህርያቶች ልምዶች ነበሩ አሁንም እኔ ኡመት ውስጥ እነዚህ ነገሮች ይገኛሉ አሉ ሁሉም ሙስሊሞች ላይ ይችላሉ ነገር ግን ውስን ሙስሊሞች ዘንድ ከአራቱ አንዱ ወይም ሁለቱ ወይም ሶስቱ ወይም አራቱ ይገኙዋሉ እነዚህ ነገሮች ከስልምና ያስወጣሉ እንዴ አያስወጡ ግን ከትላልቅ ወንጀሎች ይመደባሉ ኡመቲ ነው ያሉት ልኢጃባ እኔን የተከተሉኝ በሆኑ ሙስሊሞች ውስጥ እነዚህ አራቱ ነገሮች ይገኛሉና መቀረፍ አለባቸው ነው ይብ በኮኮብ ዝናብ መጠጣት ወይም ዝናብ መወረድ የሚለው ሁለት አይነት ትርጉም አለው እንዲህ አይነት ኮኮብ ነው ዝናብ የሚያወርድልን بلو يميامن من كالة كسل من يوتر. لب بلو إن دي هاي نتو كوكو بلو كامنة كسل من نايوت قال إن اعتقد أن النجم هو الذي يوجد المطر فهذا كفر أكبر وشرك أكبر مخرج من الملة ولتن يوقن. أما إذا اعتقد أن المطر ينزل بأمر الله وبتقدير الله سبحانه ولكن نسبه إلى النجم أو إلى الطالع أو الغارب من باب المجاز أو السببية كما يقولون فهذا كفر أصغر وشرك أصغر لكنه وسيلة إلى الشرك الأكبر لأن الله لم يجعل النجوم سببا في نزول الأمطار زناب قال يكفرال. በኮኮብ ብቻ እንሄድ እከሌ ወልይ ዝናብ ያወረዱልን እከሌ ሸህናቸው ዝናብ ያወረዱልን እከሌ ሸህናቸው ድርቅን ያመጡት እከሌ ወልይ ናቸው እከሌን የገደሉት የሚልም ሰው ካለ ከስልምና ይወጣል ለምን ዝናብ የማውረድ ሕያው የማድረግ የመግደል የማክበር የማደህየት የማሻር የማሳመም እነዚህ ሁሉ ስልጣን ስልጣኖች የማ የማን ናቸው ያአላህ ብቻ ናቸው طيب ሁለተኛው አቋም ከኮኮብ ጋር የተያያዘ ይህ ኮኮብ ስለወጣ ነው አላህ ዝናብ ያወረደልን ብሎ ማለት ደግሞ ከእስልምና ባያስ ወጣም ይሄ ራሱ ትንሹ ሽርክ ውስጥ ይገባል ትንሹ ክፍር ውስጥ ይገባል ለምን አላህ የዚህን ኮከብ መውጣት ለዝናብ መውረድ መንስኤ ስላላደረገው ለአንድ ነገር ሰበብ ያልተደረገን ነገር ሰበብ አድርጎ መቀበል ከትንሹ ሽርክ ከትንሹ ኩፍር ይመደባል ምሳሌ ሊደርግላችሁ አንዳንድ ሰዎች መድሀኒት ያልሆነ ነገር ለመድኃኒትነት ይጠቀማሉ ምሳሌ የሆነ ጠንቋይ ጋር ይሄዱና ጽፎ እንዲሰጣቸው ያደርጋሉ የጅን ቋንቋ ነው የሚጽፈው አንገትህ ላይ እሰር ብሎ ይሰጠዋል ይሄ የታሰረው ነገር በራሱ ያድነኛል ብሎ አይደለም የሚያምነው ሰበብ ይሆነኛል ብሎ ነው የሚያምነው ግን አላህ ይሄንን አንገቱ ላይ ያንጠለጠለውን ነገር ሰበብ አድርጎ አላስቀመጠለትም ለመዳኛ ለመክበሪያ ልጅ ለመውለድ ስልጣን ለማገኘት እድሜ ለማስረዘም ሰበብ ተደርገው ያልተቀመጡ ነገሮችን እንደ ሰበብ መጠቀሙ አድራጊው አላህ ነው ብለው እንኳን ቢያምኑ ሰበብ ያልተደረጉ በሸሪአው ሰበብ ያልተደረጉ ነገሮችን ሰበብ አድርጎ ማስቀመጥ ከእስልምና ባህስወጣም ትንሹ ሽርክና ኩፍር ውስጥ ያስገባል ለምን ወደ ትልቁ ኩፍርና ወደ ትልቁ ሽርክ የሚወስድ መንስኤ ስለሆነ ስለዚህ ሁለቱም ነገር አይፈቀድም አንድ ኮኮቡ ነው ዝናብ ያወረደው ማለትም አይፈቀድም በኮኮቡ መንስኤ ነው ዝናብ የወረደው ብሎ ማለትም አይፈቀድም ነገር ግን አላሁ ስብሓነሁ ወተላ የሚያወርደው ዝናብ የሚወርደው በዚህ ጊዜ ነው ብሎ ቢል ችግር የለው አላህ ይሄንን ኮኮብ እንድናየው በሚያደርግበት ጊዜ ውስጥ ዝናብን ያዘንባል ብሎ ቢል ችግር የለው ነገር ግን በኮኮቡ እና ኮኮቡ ነው ዝናብ ያወርደልን ብሎ ማለት ግን አይፈቀድ እነዚህ አራት ነገሮች ልብ በሉ ጃሄልያ ማለት ኢስላም ነው ምን ጊዜም ጃሄልያ ሲባል ከሰማችሁ ከእስልምና በፊት የነበረው ሴንቸሪ ማለት ነው ዘመን ያ ነገር ረሱል አለ ላ ይዘው ሲመጡ አልቋል ዘመንልጃሄልያ የሚባል የለም አሁን አሁን ያለንበት ሴንቸሪ የእውቀት ዘመን ነው እንደው አንድ ሰው አውቆ በገዛ ፍቃዱ መሀይም መሆን ካልፈለገ በስተቀር ደንቆሮ መሆን ካልፈለገ ካልፈለገ በስተቀር ዘመኑ የእውቀት ዘመን ነው የጀህልና ዘመን አይደለም አሁን ያለንበትን ሴንቸሪ ዘመን ጃሂልያ ብሎ የሚሰይም ሰው ካለ ተሳስቷል ይ ማቀብለል قبل የነበረው የጃሂልያ ዘመን ውስጥ የነበሩ ትውልዶች አንደኛ በዘራቸው ይኮራሉ ይሄንን ባህሪ አሁንም የተላበሱ ሙስሊሞች አሉ ትልቅ ወንጀል ነው ይሄ መን በጣ ቢሂ ለም ዩስርዕ ቢሂ ነሰቡሁ ስራ ወደ ኋላ ያስቀረው ሰው የከሌ ዘር መሆኑ ሊያስቀድመው አይችልም በዘርም መኩራራት መኮፈስ ጉረኛ መሆን አያስፈልግም ሁለተኛው በጃሂልያ ጊዜ የነበረው የሌሎችን ዘር ማጣጣል ይህም ማግባብ ያለው ነገር አይደለም ከትላልቅ ወንጀል ይመደባል ከእስልምና ባያስወጣም። ሶስተኛው በኮኮብ ዝናብ መጠጣት ወይም ይሄ ኮኮብ ስለወጣ ነው ዝናብ የወረደልን ብሎ ማለት ይሄም አይፈቀድም አራተኛው ሙሾ ማውረድ ወይም ማስወረድ አስለቃሽ መሆን ወይም አስለቃሽን አምጥቶ መጠቀም ይሄም ክልክል ነው ስለ አስለቃሸ ረሱል አለ ላት ሲናገሩ ምናሉ ወና ኢሀቱ ሙሾ ወራጇ ማለት ነው ስለሷ ሲናገሩ ምናሉ نجي يوم القيامة يميت أبكات قطعة دارة <applause> النائحات إذا لم تتوب قبل موتها موشو وراجو عمالتنا إذا لم تتوب قبل موتها كما موتها في التوبة كالعاد تقام يوم القيامة يوم القيامة كأسك كأبرا وعليها سربال بس علي لبس አለ ሚን ቀጢራን ከቀጢራን የሆነ ማለት የቀለጠ ነሐስ ማለት ነው ቀጢራን ማለት ከቀለጠ ነሐስ የተሰራ ልብስ እንድትለብስ ትደረጋለች ሌላም ልብስ አላት ወዲርዑም ሚን ጀረብ አሁንም ድርዕ ማለት ልብስ ነው ጀረብ ማለት እከክ ማለት ነው ከእከክ የተሰራ ስብሓንላህ ይሄ እከክ ጀረብ ብሎ ማለት መረዱን ጅልድይ የቆዳ በሽታ ማለት ነው ይላሉ የኩኑ ፊ ልኢብሊ ወየኩኑ ፊ ልኢንሳን እሰውም ላይ እግመልም ላይ የሚገኝ ነው እከክ ይሉታል ከእከክ የተሰራ እና ከነሀስ ቅልጡ የተሰራ ልብስ እንድትለብስ ትደረጋለች ምንድን ነው ክማው ሱብሐንላህ እሳት ሲነካው ይቀልጠላል እን ነሀስ ሰውነቷ በዛ እንዲሰቃይ ነው ነው የሚሉት አደጋለው ስራቸው ይሄ የሆኑ ሴቶች አሉ እነዚህን ሴቶች እየተከራየ የሚያመጣም ሰው አለ ወንጀል ነው ከእንደዚህ አይነት ተግባር መተውበት አለባት ነው አናእሐቱ ኢዛ ለም ተቱብ ከመሞታ በፊት ከተውበተች ግን አላ ይምራታል ማለት ነው ተውበት የማይሰርዘው ወንጀል የለም ሶስት መስፈርቶችን ካሟላ አንደኛ ከወንጀሉ ንቅል ብሎ ከወጣ ሁለት ከተጸጸተ ሶስት ወደዚህ ወንጀል አልመለስም ካለ እነዚህን ሶስት የተውበት መስፈርቶችን ካሟላ ተውበቱ እማይምረው ወንጀል የለም እማይሰርዘው ወንጀል የለም ወንጀልን እርግፍ አርገው የሚምሩ አራት ነገሮች አሉ አንደኛ ተውበት መስፈርቶቹን ያሟዋላ ተውበት ሶስት መስፈርቶች አሉት ለተውበት አሊክላ ወነደም ወለዓዝም ከወንጀሉ ንቅል ልብሎ መውጣት ሰውያማ አስተግፊሩላህ ቢል ለእስትግፋሩ እስትግፋር ያስፈልገዋል እየጠጣ አስተፊሩላህ ቢል ለእስትፋር ስትግፋር ያስፈልገዋል እየዋሻ አስተፊሩላህ ቢል ለእስትግፋሩ እስትግፋር ያስፈልገዋል አነደም ሁለተኛው መጸጸት ለምንሰራሁት እንደዝና እያወራ ተውበት የለም አንዳንድ ሰዎች አሉ የሰሩትን ወንጀል አላህ ማጋለጥ እየቻለ ሸፍኖ አስቀምጧቸው ሲያበቃ አደባባይ ላይ ወጥተው ወንጀላቸውን የሚናገሩ አሉ እንደዝና አደጋ ነው ይሄ ሶስተኛ አልአዝም ቁርጥ ውሳኔ መወሰን ወደዛ ወንጀል ላይ ይመለስ እመለሳለሁ ብሎ በልቡ እያሰበ ተውበት ቢያደረግ ተቀባይነት የለውም ወንጀል ሙሉ በሙሉ የሚያሰርዘው አንደኛው ተውበት ነው ሁለተኛው እስልምና ካፊር ሲሰልም ከመስለሙ በፊት የሰራቸው ወንጀሎች በሙሉ ይራገፋሉ ሶስተኛ ሐጁ መብሮር ጥርት ያለ ሐጅ አራተኛ በአላህ መንገድ ላይ ሲታገል የተሰዋ እነዚህ አራቱ ነገሮች ወንጀልን እርግፍ ያደርጋሉ ሙሉ በሙሉ ስለዚህ እቺ ሙሾ ወራጇ ወይም አስወራጇ ከተውበተች ከመሞቷ በፊት አላ ይምራታል ካልተውበተች ግን የሚጠብቃት ቅጣት ይሄን ይመስላል ማለት ነው ሲርባልም ድርዕም ከተቀለጠ ነሐስና ከእከክ የተሰራ ልብስ እንድትለብስ ይደረጋል ከዛ እሳት ውስጥ እንድትገባ ይደረጋል ቅጣቷ እንዲበረታ ውሸታም ናት አስለቃሽ ሴት የሞተው ሰው شر هون شر نو تلاوالج أزاني هون أزاني نو تلاوالج لقاش هون لقاش نو تلاوالج طيب ولهما بخارينا مسلم زجبوت حديث عن زيد بن خالد رضي الله عنه قال صلى لنا رسول الله صلى الله عليه وسلم صلاة الصبح بالحديبية على إثر سماء كانت من الليل فلما انصرف أقبل على الناس فقال أتدرون ماذا قال ربكم قالوا الله ورسوله عَالِمٌ قال قال أصبح من عِبَادِي مؤمن بي وكافر فأما من قال مطرنا بفضل الله ورحمته فذلك مؤمن بي كافر بالكوكب وأما من قال مطرنا بنوء كذا وكذا فذلك كافر بي مؤمن بالكوكب رواه البخاري ومسلم وأحمد إيه حديث ረሱል አለህ ሰላቱ ወሰላም ሁዴይቢያ ላይ ሌሊት ካፊያ ከጣለ በኋላ የሱቢሂን ሶላት አሰገዱን ይላል ሌሊት ላይ ዝናብ ዘንቦ ነበር ወይም ካፊያ ቢጤ አካፍቶ ነበር የዛች ሌሊት ሱቢሂ አሰገዱን ሰግደውን እንዳጠናቀቁ ፊታቸውን ወደ ሰዎች በማዞር ፈጣሪያችሁ ምን እንዳለ ታውቃላችሁን ሲሉ ሰሓቦቻቸውን ጠየቁ ሰሓቦቹ አላህ ምን እንዳለ የሚያውቁት ነገር የላቸውም መልሳቸው ምን ነበረ አላህና መልእክተኛው ያውቃሉ የሚል ምላሽ ተሰጣቸው ለመልእክተኛው እሳቸውን ብሎ ጠየቁ አተድሩነ ማ ቃለ ረቡኩም ፈጣሪያችሁ ምን እንዳለ ታውቃላችሁ ምን እንዳለ ታውቃላችሁን ሲሏቸው አላህና መልእክተኛው ያውቃሉ የሚል ምላሽ መለሱ ረሱሉ አለ ሰላት ሰላም አላህ ምን እንዳለ እሳቸው ካላሳወቋቸው በስተቀር ሊያውቁ አይችሉም ሰሃቦች ግን በጥያቄ መልክ ያቀረቡበት ምክንያት አለ አንድ አስተማሪ ተማሪዎቹን እማያውቁትን ነገር በጥያቄ መልክ ካቀረበ በኋላ የሚሰጠው ትምህርትና ዝም ብሎ የሚሰጠው ትምህርት አንድ አይደለም። አእምሯቸውን ዝግጁ ያደርገዋል በጥያቄ መልክ የሚቀር ይሄን ታውቃላችሁ አለ እንደማያውቁት እያወቀ አናውቅም ብለው በጉጉት ነው የሚጠብቁት አሁን ቀጥታ ከጥያቄ በኋላ ይሄንን ትምህርት ሲሰጣቸው ውስጣቸው ይሰርጻል ማለት ነው ረጅም ጊዜ የመቆየት እድል አለው ይህንን የተጠቀሙት ረሱል ለ ሰላት ወሰላም ተማሪዎቼ የማያውቁትን ነገር በጥያቄ መልክ አቅርቤ በኋላ ላይ ማስተማር እንደምችል ከዚህ መውሰድ እችላለሁ እንዴት የማናውቀውን ነገር ይጠይቀናል ማለት አይችሉም ተማሪዎች መጠየቅ ይቻላል ማለት ነው መልሱን ሲሰጧቸው ከባሮቼ ከፊሎቹ በተመሳሳይ ጊዜ በእኔ ላይ አማኞችም ካፊሮችም ይሆናሉ አሉ በአንድ ጊዜ ሁለት ባህሪ ተመልከቱ ከባሮቼ ከፊሎቹ በተመሳሳይ ጊዜ በእኔ ላይ አማኞችም ካፊሮችም ይሆናሉ እንዴት በአላህ እዝነትና ትሩፋት ዝናብ ለማገኘት በቃን ያለ በእኔ አምኖ በከዋክብት ክዷል አሉ ይሄን አላ ብሏል ሀዲስል ቁድስ ይባላል ይሄ በእገሌ በእገሌ ከዋክብት እንቅስቃሴ ዝናብ አገኘን ያለ በኔ ክዶ በከዋክብት አምኗል ብሏል ሲሉ አላ ብሏል ሲሉ ረሱል አለ ላት ላም ለሰዋፎቻቸው ነገሯቸው ምን ማለት ነው? የዛችን ቀን ሱብሂ ካሰገዱ በኋላ ረሱል አለ ሰላት ፊታቸውን ወደ ሰሃቦቻቸው አዞሩ ይሄ የሚያሳየው ምንድ ነው አንድ ኢማም አሰግዶ እንደጨረሰ ወደ ቂብላ ዙሮ ማለት ያለበት ሁለት ነገር ብቻ ነው አስተፊሩላህ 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 አላሁማ አንተ ሰላም ወሚንከ ሰላም ተባረክ ተያዛ ልክራም ወልክራም ቶሎ መዞር አለበት ጀርባውን ሰጥቷቸው ቁጭ ማለት የለበት ከዚህ ሀዲስ እናገኛለን ከዛስ ረሱሉ አለ ላት ሰላም ወዲያውኑ የመጣላቸውን ሀዲስ ልቁዱሲ ነገሯቸው በአሁኗ ቅጽበት ዛሬ ሌሊት ባካፋቸው ካፊያ መንስኤ በእኔ ያመነም የካደም አላሉ የሚል ሀዲስ ልቁዱሲ ነሄ በእኔ ያመነው በአላህ ህዝነትና ትሩፋት ነው ዛሬ ካፊያዋ ያካፋችልን ያለ በእኔ አምኗል በኮኮብ ክዷል አሉ የዛሬዋ ካፊያ ወይም ዝናብ በእንዲህ አይነት ኮኮብ ነው የተዘነበልን ካለ ግን በእኔ ክዷል በኮኮብ አምነዋል ምንድ ነው የሚያሳየው አንድ ሰው ለመክፈሩም ለማመኑም ቅጽበት ትበቀዋለች ማለት ነው ለመክፈር ረጅም ጉዞ አያስፈልግም በእኔ ያመነው በአላህ ህዝነትና ትሩፋት ነው ዛሬ ካፊያዋ ያካፋችልን ያለ በኔ አምኗል በኮኮብ ክዷል አሉ የዛሬዋ ካፊያ ወይም ዝናብ በእንዲህ አይነት ኮከብ ነው የተዘነበልን ካለ ግን በእኔ ክዷል በኮከብ አምኗል። ምንድን የሚያሳየው አንድ ሰው ለመክፈሩም ለማመኑ ቅጽበት ትበቀዋለች ማለት ነው ለመክፈር ረጅም ጉዞ አያስፈልግም ለማመንም እንደዛው ጥንቃቄ ያስፈልገዋል ሳናውቅ ከእስልምና ልንወጣ እንችላለን አላህ የባሮቹን ልብ ስለሚያውቅ በዛች ካፊያ የተነሳ የከፈረም ያመነም እንዳለ ለረሱሉ አለ ሰላት ሰላም አሳወቃቸው እሳቸው ደግሞ ለሰሃቦቻቸው አካፈሏቸው የተበላሸ አቋም የያዘ ሰው አቋሙን እንዲያስተካክል ማለት ነው ይብ ሙጢርና ቢነውኢ ከዛ ወከ በእገሌ በእገሌ ኮኮብ ተዘነበልን ያለ ሰው በአላህ ክዷል በኮኮብ አምኗል ምን ማለት ነው ይሄ ዝናባ ዝናቢው አላህ ነው አላህ ነው እንደ ማለት ፈንታ ያካፋልን ያዘነበልን ኮኮብ ነው በማለቱ የአላህን ጸጋ ወደ ሌላ በማስጠጋቱ ከእስልምና ወጥቷል እንግዲህ ቅድም በተተረጎመው ኮኮቡ ራሱ ነው ያዘነበልን ካለ ከእስልምና ወጥቷል እንዲህ አይነት ኮኮ በመውጣቱ ነው ያለ ሰበብ ሊደረግ ይገባ ነገር ሰበብ ስላደረገ እትንሹ ሽርክና እትንሹ ኩፍር ውስጥ ይገባል ማለት ነው ተውበት ያስፈልገዋል ነው ወለሁማ ምን ሐዲስ እብኒ ዓባሲን ማዕናሁ ቡኻሪና ሙስሊም አሁንም የዘገቡት አለ ከዓብዱላህ እብኑ ዓባስ ይዘው ማዕናሁ ማለት ያለፈውን ሀዲስ ተመሳሳይ وفيه بزا حديث است قال بعضهم لقد صدق نوء كذا وسنو صوت سوچ بزان قزي صوت من علو لقد صدق نوء كذا ان يعني أجلكو كوبكو اونت على ونتي هون النجر فز امال من معلتنا عز النبل لنعلو فأنزل الله هذه الآيات. "والسنسوتش، كاليكوكب زنابنا زنبلن بمالتها تشو؟ مالتن دليل الله يتوسن يقرأنا ناكصوتشنا ورد فلا أقسم بمواقع النجوم وإنه لقسم لو تعلمون عظيم إنه لقرآن كريم في كتاب مكنون، لا يمسه إلا المطهرون تنزيل من رب العالمين أفبهذا الحديث أنتم مدهنون وتجعلون رزقكم أنكم تكذبون بكواكبت متلك أوتش إملال الله فلا أقسم بمواقع النجوم لا موا ما أنا تلالو ويم لا هذه نافعة ويم أو جاجنا تلالو ليس الأمر كما زعمتم أن نزول المطر بسبب صدق النوء الفلاني وإنما المطر بفضل الله فلا أقسم مالت أن ينان تأمن تككل أيضا لم يالاتشون كوكوبون وزنابون يوردون للمالتها تشوه تقبي أيضا ላናፊያ ከተደረገች ከዛ ቁሲሙ ብመዋዒን በከዋክብት መጥለቂያዎች እምል አለው አላህ አላ በፈለገው መማል ይችላል የሚምልበት ነገር ሚስፅር አለው ዝም ብሎ በትርኪ ምርኪው አላ አይምልም አላህ በፈለገው መማል ይችላል እኛ ግን በአላህ እንጂ ከአላህ ውጭ ባለ ነገር መማል አይፈቀደልንም በቁርአንሳ እሳ ይቻላል ለምን ቁርአን የአላህ ንግግር ስለሆነ እንዴት ነው አማማሉ እጃችንን ቁርአኑ ላይ እናስቀምጥና በዚህ ቁርአን እምላለሁኝ ይሄን ነገር አላደረኩም ይሄን ነገር አላልኩም አልሰረኩም ብሎ መማል ይችላል መምታት አይደለም ቁርአኑ ቁርአን ምታ ይላሉ ቁርአን አይመታም ቁርአኑ ላይ እጁን ያስቀምጥና ወይም ቁርአኑን ይዞ በዚህ ቁርአን እምል በቁርአን መማል ይቻላል አነ ከላሙ لل የአل ንግግር ስለሆነ ቁርን ይ ሌላው አንዳንድ ህቶችና ወንድሞች እንደ ጥያቄ የሚያቀርቡት አለ ግራ እየተጋቡ ወረበል لካዕባ ወረበናስ ወረበከ፣ ረበ ረቢኪ ረ ሰማዋት ወረበል አረን ይሄ ይቻላ ይቻላል በዚህ መማል ምን ማለት ነው ትርጉሙ ወረበል لካዕባ በካዕባ ጌታ ማለት ነው ወረበክ በጌታ ወረበኪ በጌታ ወረበ ሰማዋት በሰማያት ጌታ ወረበ አራዲን በምድሮች ጌታ ወረበ አራርድ በምድር ጌታ ወረበ በሰዎች ጌታ እምላለሁ ይቻላል በከዕባ ምማልሳ አይቻልም ወዲኒ ነቢሳ አይቻልም ወዲኒ ነቢ በነቢዩ ዲን ማለት ነው በዲን አልእስላም አይማልም ነቢየን የሚል ሰው አልሰማችሁ በነቢዩ ምላለሁ ማለት ነው ይህም አይቻልም በጭራሽ ረሱል አለ ሰላት ወሰላም ያሉት መን ሓለፈ ከአላህ ውጭ ባለ ነገር የማለ ይር የሚለው ነብዩንም ያካትታል ከአባንም ያካትታል ቢይር ላህ ፈቀድ ከፈረ አው አሽረክ በእርግጥ ክዷል ወይንም አጋርቷል ይላል ይህን ሐዲስ አቡ ዳውድ ትርሚዚ አሕመድ كعبد الله بن عمر يزا بوطال إسناد صحيح نو فلا يجوز الحلف إلا بالله مما لم يفك أدو لا فطران لنيا بأ الله بيتشان الناتي تموت عباتي يموت دفت يدرقين اج ممتات موت موتي لموت دفت يدرقين كفيتش ال... ياتفان ياتفاين ادميني يناتين قزي ايستين ايه والله اللو يتشال بجرش كالله الله وچبال لنقر عند النمل اي لنا الله هكين بفلق وما مالي تشلال طيب بكواكب تمتلك أوتش تشمل الله وعلى الله مواقع النجوم مالت ارسم بالتاوكو تهلاك مهلانه وإنه لقسم لو تعلمون عظيم إنه لقرآن كريم እርሱ የከበረ ቁርአን ነው አለ ስለ ቁርአን ነው የሚናገረው ፊ ኪታብ መክኑን በተጠበቀ መጽሐፍ ውስጥ ነው ቁርአኑ የተጽፏል ማለት ነው ለውሓል ማፉዝ ላይ ተጽፏል ቁርአን ላ የመስሁ ኢላ የተጥራሩት እንጂ ሌላ አይነካውም መላይኮች እንጂ ለውሓል ማፉዝን አይነኩትም ማለት ነው ተንዚሉ ምን ረቢ ልዓለሚን ከዓለማት ጌታ የተወረደ ነው ቁርአኑ አፈቢ ሀዘ ልሐዲስ አንቱም ሙድሂኑን በዚህ ንግግር እናንተ ችልተኞች ናችሁን ሙድሂኑን ማለት ችልተኞች ናችሁን ቦታ ሰጡትም ማለት ነው ቁርአንን ይሄ ተገቢ አይደለም ሲሳያችሁንም እናንተ የምታስተባብሉ ታደርጋላችሁን ወተጃአሉነ ሪዝቀኩ ማለ ዝናብን ሪዝቅ ብሎ ጠርቶታል አዎ ያለ ዝናብ ሰው መኖር አይችልም ድርቅ የሚመጣው ዝናብ ሲጠፋ አይደል እንዴ ጤፉ በቆሎ ማሽላው ስንዴው ገብሱ ሌሎችም ሊዘሩና ሊበቅሉ ሊያድጉ ሊያብቡ ሊያፈሩ የሚችሉት በዝናብ ነው ዝናብ ከሌለ ኮ ውሃም አይኖርም ምድር ላይ የግድ ዝናብ መኖር አለበት ወተጃሉነ ሪዝቀኩም ዝናባችሁን ታደርጋላችሁ አነኩም ቱከቡን የምታስተባብሉ እኔ ነበርኩ ያዘነብኩት እንዲህ አይነት ኮኮ አዘነበልን እንዲህ አይነት ኮኮብ በመውጣቱ ዝናብ ዘነበ ብላችሁ ሰበብ አድርጋችሁ በመጠቀም እንዴት ታስተባብላላችሁ ልብ በሉ እንዲህ አይነት ኮኮብ ስለወጣ እና በእንዲህ አይነት ኮኮብ መውጣት ዝናብ ዘነበልን ይለያያል ፊ ነውኢ ከዛ ምክንያቱም ክረምት የሚታወቅበት የሚታወቅባቸው ኮከቦች አሉ በጋ የሚታወቅባቸው ኮከቦች አሉ መታወቂያ ነው ማለት ነው የጊዜው አቅታጫን እንደምንመራበት ሁሉ ስለዚህ አላሁን ስብሓነሁ ወተላ ምሎ የነገረን ነገር ቢኖር የቁርአንን ታላቅነት በቁርአን ችልተኞች መሆን እንደሌለብን ዝናችን ነው ክብራችን ነው መመሪያችን ነው የጀነትና የጀሃንም መንገድን የሚያብራራልን ነው ተውሂድና ሽርክን ቢዳና ሱናን መብቶችን ግዴታዎችን የሚያብራራልን ነው ሀላል ሀራምን መጨረሻ ላይ ሲደመድም ወተጃአሉነ ሪዝቀኩም አነኩም ቱከቡን ዝናብ አውራጁ እኔ ሁኜ ያለሁኝ ወደ ኮኮብ በማስጠጋታችሁ ሲሳያችሁን ዝናብን እንዴት ታስተባብላላችሁ ይላል አላሁ ስብሓንሁ ወተላ የዛሬው ትምህርታችን በአላሁ ስብሓንሁ ወተላ ፍቃድ እዚህ ላይ ይጠናቀቃል በሚቀጥለው ርዕስ በሱ ፍቃድ እስክንገናኝ ድረስ ወሰላ ላሁ ወሰለም አላ ነቢይና ሙሐመድ